ተመልካቾች እንደምን ዋላችሁ? አሁን የምንሰራው የጉልባን አቀቃቀልን ነው። ለጉልባን አቀቃቀል ስራ የሚያስፈልጉን ነገሮች መጀመሪያ መቅረብ ስላለባቸው አቅርቤያለሁ፣ አሳያቸዋለሁ። የባቄላ ክክ፣ ስንዴ፣ ሚጥሚጣ እና መቀቀያ ዕቃ ነው የሚያስፈልገው ማለት ነው። ከዛ መመገቢያ ዕቃ። እነዚህን ካዘጋጀን በኋላ የጉልባን አቀቃቀል ስራን እንሰራለን። መጀመሪያ አቀቃቀሉን ከመጀመሪያ በፊት ጉልባኖቹን የምናዘጋጅበትን መንገድ እነግራቸዋለሁ ማለት ነው። ከምን እንደሚዘጋጁና እንዴት እንደሚሰሩ። ይሄ ስንዴ ነው። በጥቁር ስንዴ ተቀቅሎ አይቼ አላውቅም እኔ። በነጭ ስንዴ ነው የሚቀቀለው። አይሆንም ማለት አይቻልም፣ ግን በነጭ ስንዴ ነው የሚቀቀለው። ስንዴውን እንዴት ነው የምናዘጋጀው? እንደተለመደው ይበጠራል፣ ይለቀማል። ከዛ በኋላ ይታጠብና ይፈተጋል። ከዛ ይደርቃል። ገለባውና ፍሬው በደንብ ተበጥሮ ይለይና ተቋጥሮ ይቀመጣል። ሲደርስ ማለት ነው ለጾም ፍቺ። ይሄ ባቄላውም እንደዛው ቆንጆ ባቄላና መከካት የሚችል ባቄላ ቆንጆ ሆኖ የሚከካ ማለት ነው። ማንኛውም ባቄላ አተር የበዛበት አለ፣ ለሽሮ የምንገዛው ባቄላ ባይሆንና ቆንጆውን ባቄላ ገዝተን ይከካል ባቄላው። አንዳንዱ ቆዳው ጨምደድ ያለ ባቄላ አይከካም ብለን ስለሚፈራ ትንሽ በእሳት ሞቅ ይደረጋል መጀመሪያ እንዲከካ ማለት ነው። ቆዳውና ብሎ እንዲለያይ። ከዛ በኋላ ተከክቶ ተበጥሮ ተለቅመው ያላስፈላጊ እና መልኩ ማያምር የባቄላ ክክ ካለ ጸርቶ እሱም ታጥቦ ደርቆ ይቀመጣል። እነዚህን ሁለቱን በዚህ መልኩ እናዘጋጅና ማባያ ያስፈልገዋል። ሚጥሚጣ ነው ማባያው። እንግዲህ ስንት ነገር ያስፈልገናል ማለት ነው? እነዚህ ሶስቱ ነገር ናቸው የሚያስፈልጉን ማለት ነው። ስለዚህ አሁን ይሄንን መቀቀል ስላለብን እንደ ንፍሮ ቅደም ተከተል ስላለው እንዴት አድርገን እንደምንቀቅል እንደምንሰራ አሳያቸዋለሁ ማለት ነው። እና መጀመሪያ ስንዴውን ነው የምንቀቅለው። ይሄ ስንዴ የተዘጋጀና የታጠበ ነው። ለማንኛውም እኔ እዚህ ከኢትዮጵያ አስመጥቼው የቆየ ስለሆነ ቢታጠብም ድጋሚ አጥበዋለሁኝ። እሺ፣ አሁን ጨው አይጨመርም። ውሃው ፈልቷል። ስንዴን እጨምራለሁ ማለት ነው። ባይማሰልም ምንም ችግር የለውም። ስለዚህ እንደዚህ ክድ እናደርግና ስንዴው በደንብ ብስል እስከሚል ድረስ አበስለዋለሁ። እንገናኛለን። አሁን ስንዴውን ለ20 ደቂቃ አብስዬዋለሁ። ስንዴው በጣም መብሰል አለበት፣ ወይም ሰንጠቅጠቅ ብሎ መጀመር አለበት እና እንደዛ እንደሆነ እስቲ አቀቃቀሉን እኔ አይቼዋለሁ። ለእናንተ ደግሞ አሳያቸዋለሁ ምን እንደሚመስል። ይኸውላችሁ በደንብ አብጧል። እንዲስ ብዬም ሞክሬዋለሁኝ በአፌ ማለት ነው። ስለዚህ እንደ ንፍሮ ነገር ነው የሆነው። እንደዚህ ነው መብሰል ያለበት። ካልሆነ ስንዴው ይፈጥና ያስጠላል። ስንዴው ከባቄላው ጋር ሙክክ ስለሚል መቀላቀል አለበት እና አሁን ውሃውን መጥቷል። ውሃ ጨምራለሁ እዚህ ጋር ማለት ነው። ለባቄላው ማብሰያ ያፋጥናል። ይሄ ሙቅ ውሃ መጠቀም ያፋጥናል። ማጠብ አለብን።
ስትቀቅሉ ባቄላው ነው መብዛት ያለበት ከስንዴው። ስንዴው ከበዛ ጉልባን አይመስልም፣ አያያዝም እና በርከት አሉት የባቄላ ኩኩን ማለት ነው። እሺ አሁን በደንብ አጥቤዋለሁ፣ እጨምራለሁ። እኔ እንዲቀላቀልና ውሃ ያንሰዋል። ይሄ ባቄላው ገለባ ነው። ከዛ በኋላ ውሃዬን እዚህ እጥዳለሁ፣ እያስተካከልኩኝ አብስላለሁ። እንገናኛለን። እሺ አሁን ከሰከንድ በኋላ ነው የከፈትኩት። ምክንያቱም ውሃው ቶሎ ይመጥና ያንሰዋል ብዬ ስለገመትኩ ነው። ውሃ ፍልቼ እጨምራለሁ ብዬ ነበር። ይሄ ሙቅ ውሃ ነው፣ ምንም ማለት አይደለም። የሚያመጣው ችግር የለምና ልጨምር አንድ ጊዜ። ሙክክ ማለት ስላለበት ውሃው በርከት ግን እየተጠነቀቃችሁ፣ ምክንያቱም ባቄላው ቶሎ የሚበስል ከሆነ ይቀጥናል። እንዳይቀጥን በሙቅ ውሃ ጠብ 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 እያደረጉ ማብሰሉ ይሻላል መጨረሻ ላይ ማለት ነው። እና አሁን ይብሰል። ለእሳት አደራ ሰተን ካጠገቡ ዘወር ነው። አልፎ አልፎ ደግሞ ማየት ያስፈልጋል። አሁን ከፈላ በኋላ ተከታትዬ እሳቱን መቀነስ ባለበት ደረጃ መቀነስ አለበት። እንዴት ነው? ወፈር ካለና ሊበስል መስሎ ከታየ እሳቱን መቀነስ አለብኝ። ቂጡ ይይዝና እንደውም ቂጡ ይቃጠላል፣ ይበላሻል። ስለዚህ መጨረሻ ላይ እሳት ለሰስ አድርጋችሁ ነው የምታበስሉት ማለት ነው፣ በእንፋሎት አይነት እንዲበስል። በተለይ ብረት ድስቱ የማይመች ከሆነ እንቅ አድርጎ ነው የሚይዘው። ይሄ እንደዚህ እንዳለ በተፈተገ ስንዴና በተከካ ባቄላ ነው ጉልባን የሚቀቀለው። ይሄ ከሌለ አይሆንም የሚባል ነገር የለም። እንደውም ሌላ ሀገር የት እንደሆነ እኔ እንጃ፣ ትግራይ ይሁን የት ይሁን እንጂ በበቆሎ ክክ ወይም በበቆሎ ቂንጬ ይሰራል። በቆሎ ቂንጬም ባይሆን ቆንጆ በቆሎ ይመረጥና ተለቅሞ ታጥቦ ተፈትጎ ተበጥሮ በደንብ ያምራል። በቆሎ ሲፈተግ ሳይከካ ማለት ነው። እንደዛ ከተደረገ በኋላ በቃ ለእሳት መስጠት ነው። ሙክክ ይልና ፍንክትክት ይላል። ባቄላ ይጨመርበታል። እንደዛም ይቻላል። እኔ ስንዴ የለኝም ነበረ በሆነ አመት እዚህ ሆኜ ማለት ነው። በቆሎ ሰርቻለሁኝ። በቆሎና ስንዴ የዚህ ሀገሩን ገዝቼ ያን ሰርቻለሁ። ሌላም እኔ የማላውቀው ሊኖር ይችላል እንግዲህ ጉልባን አቀቃቀል። ግን እኔ በደንብ የማውቀው የለመድኩት ከልጅነት ጀምሮ ከቤተሰብ ከአካባቢ ስንዴና የባቄላ ክክ ነው። እና ሌላም ደግሞ እንደውም ስንዴን ገዝቼ ከዚህ ሀገር መፈተጊያ የለኝም አልፈተኩም። ያው ቅርቅር ስለሚል ደስ ይላል። ነጭ አደንጓሬ አለ ሲዘፈዝፉት እንትኑ ገለባው የሚለቀው ትልልቁ አለና ልክ ይሄስ እንደ ባቄላ አይሆንልኝም እንዴ ብዬ ስንዴን ቅቅል ካረኩኝ በኋላ በዛም ሞክሬያለሁ። እና ባለው መሞከር ነው ተመልካቾቼ። አሁን ይሄ ይብሰል፣ ሲበስል እንገናኛለን። አስፈላጊ ከሆነ ደግሞ በመሀልም ተመልካቾቼ ማየት አለባችሁ፣ ይጠቅማቸዋል ካልኩኝ እየቀቀልኩ አሳያችኋለሁ እና ጠብቁኝ። ጉልባኑ ደርሷል፣ እየገነፈለ እንደውም ክዳኑንም አበላሽቶብኝ ነበር። ይሄንን አጥቤው ነው። ስለዚህ የመገንፈል ባህሪ እንዳለው እንድታውቁ ነው። ክድና አድርጎ ዘወር አይቻልም። አስተካክላችሁ እሳቱን ቀንሳችሁ ነው የሚተወው ማለት ነው። እና አሁን እስቲ በስሏል፣ በደንብ ቆንጆ ነው። ይሄን ውሃ ሲመጥ ደግሞ በጣም ብስል እና የተያያዘ ነው የሚሆነው። እና ስንዴውን ከጣርኩ ጀምሮ እስካሁን 1 ሰዓት ፈይቶብኛል። እንደ እህሉ አበሳሰል ነው። አሁን 1 ሰዓት ነው የፈጀው የማማዬ ጉልባን። እኛም 1 ሰዓት እናቆየው። ሊበስል ይችላል፣ ላይሆን ይችላል። ከኔም ቀነስ ሊያደርግ ይችላል። እንደ እህሉ አበሳሰል ነው። አሁን ስንዴው ጠንካራ ነው። ይሄ ስንዴ አንዳንዱ ስንዴ ቶሎ ይበስላል። ስለዚህ ሰዓትን መወሰን አስቸጋሪ ነው።
የምንወስነው ምንድነው በአይናችንና በምላሳችን አይተን ነው። ይሄ ምላስ አይፈልግም፣ ምክንያቱም ሙክክ ማለት ስላለበት ያስታውቃል። ሙክክ ያለ ነገርና እንደዛ ነው። እንደዚያ ገለባብጠን እሳቱን ቀንሼ ብስል ብሎ ውሃውን ሲመጥ እንገናኛለን ማለት ነው። ላወጣውስ ይደርስ። እስከዛ ግን ክድን አረግና ለሰዓት ሰጥቼ እቆያለሁ። እናንተም ቆዩ። እሺ ጉልባናችን በስሏል፣ ደርሷል። ክዳኑን ሁሉ አጥቤዋለሁ። ይሄንን ከዚህ ያለው እናስቸው ነው። ስለዚህ ይኸውላችሁ ቆንጆ ሆኗል እና ስንዴው ብዙ አይታወቅም። ባቄላው ነው ትንሽ ፈጠጥ ያለው። ስትቀቅሉ ስንዴው መብሰል አለበት። ባቄላው ቶሎ እሳት ስለማይፈጅ ስለሚበስል ቀረት አድርጋችሁ እንደኔ ነው የምትጨምሩት። ውሃ ደግሞ መጥናችሁ ገንፎ እንዳይሆንባችሁ ማለት ነው። እና አሁን ለምግብነት አዘጋጅቼ ሲቀዘቅዝ አቀርበዋለሁ፣ አሳያቸዋለሁ። እሺ ጉልባናችንን ቀቅለን ጨርሰናል። እንግዲህ ልጨምር የምፈልገው ምንድነው አቀቃቀል ላይ በጣም ገንፎ አይነት ሲሆን አይበላም ማለት አይደለም፣ መብላት እንችላለን። ምክንያቱም ባቄላዎቹ ቶሎ ስለሚበስሉ ሊቦክብን ይችላሉ እና ምንም አይደል። እሱ በተቻለ መጠን እንግዲህ ስንዴውን በደንብ አብስላችሁ ባቄላውን ተከታትሎ ውሃ ጠብ እያደረጉ ማብሰል ነው። አሁን ለምግብነት ነው የምናቀርበው። መቼ ነው የሚበላው? ማታ እንቀቅልና እንደ ጧት ቅዝቅዝ ሲል ነው። እኔ በፍሪጅ ነው ያቀዘቀዝኩት ቶሎ እንዲደርስ ማለት ነው። ስለዚህ ይህንን ምግብ ከጎረቤት ጋራ ከቤተሰብ ጋራ ቡና አፍልቶ ነው የሚበላውና አሁን ደግሞ እንግዲህ እኔ እናንተን ቡና ጠጡ ልበላችሁና ጉልባኑን አብረን እንስራ እንብላ፣ አብረን እንደሰራን ሁሉ ማለት ነው። ስለዚህ አሁን እናቀርባለን ለእንግዳ። እናንተ ልትመጡ ነው አሉ። ይሄንን ሙልት አደርገዋለሁ። ፍርፍር ይላል። ሲቀዘቅዝ ቆንጆ ነው የሚሆነው። የፈለገ ጨው ይጨምራል፣ መጨመር ይቻላል። ሳይጨመር ነው ግን የሚቀቀለው። እሺ አሁን እንግዲህ የፈለገ በሚጥሚጣ ያልፈለገ እንዲሁ መብላት ይችላል። ያ በአብዛኛው መበላት ያለበት በሚጥሚጣ ነው፣ ግን የሚያቃጥለው ሰው ሊኖር ይችላል፣ የማይፈልግ ሊኖር ይችላልና በዛ መጠቀም እንችላለን። እኔ ግን ትንሽ ሚጥሚጣ ጨምርና እንዳያቃጥለኝ እበላለሁ ማለት ነው። ቆንጆ ነው ተመልካቾች። እንግዲህ የጉልባን አሰራርን እኔን ጨርሻለሁ። ይሄን በኋላ እበላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። እኔም ጉልባኔን እበላለሁ። ደህና ቆዩኝ ማለት ነው።